ከረጅም ጊዜ ተናል። ዛሬ ደግሞ ስለ አዲስ ስለ ቶራ ስላለው ስለ ኢንትላስቱንግስ ፓኬት በጀርመን ሀገር ለምትኖሩ ኢትዮጵያውያን የሚጠቅም መረጃ ነው። የዛሬው ይዤላችሁ የመጣሁት የመራይተ መንግስት የኦላፍ ሾልስ ካንስለር ኦላፍ ሾልስ በፌስቡክ ገጻቸው ላይ እንዳሰፈሩት ከሆነ የዚህ የኢንትላስቱንግስ ፓኬት ወይም በአማርኛው የማቅለያ ልንለው ይችላለን፣ ወይም ደግሞ ጊዜያዊ ምሳሌ በኑሮ ውድነት በተመለከተ ጊዜያዊ ድጎማ ልንለው እንችላለን። የጀርመን መንግስት ከወራት በፊት ነው ይህንን ኢንትላስቱንግ ፓኬት ያጸደቀው። አሁን በተግባር ላይ ለመዋል ጥቂት ቀናቶች ናቸው የሚቀሩት። ኢንትላስቱንግ ፓኬት ምን ምን ያካትታል እስኪ የሚለውን እናያለን ዛሬ። ኢንትላስቱንግ ፓኬት እስካሁን ምን የተተገበሩ ነገሮች አሉ የሚለውን እናያለን። ሰብስክራይብ ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ለሌሎች ሰዎችም ሼር ማድረግ ትችላላችሁ። ዋናው የኛ ፍላጎት ያው ያሉትን ኢንፎርሜሽኖች አዳዲስ ኢንፎርሜሽን ሲኖር ሌሎች ሰዎች ያልዳሰሱት ነገር ከሆነ ምናልባት ያላወቃችሁት ነገር ከሆነ ለማሳወቅ ነው። ሌላ ዓላማ የለንም። ስለዚህ ወደ ጉዳዩ ስንገባ ኢነርጂ ፕራይስ ፓውሻል አለ። የመጀመሪያው ከበዚህ በኢንትላስቱንግ ፓኬት ውስጥ ካሉት ድጎማዎች ውስጥ አንደኛው ኢነርጂ ፓውሻል ነው፣ ወይም ደግሞ ለኢነርጂ የሚሰጥ ድጎማ አለ። ለምሳሌ ነዳጅ ሊሆን ይችላል፣ ወይም ደግሞ የመብራት ክፍያዎች ሊሆን ይችላሉ። ወራዊ ሰው ምን ያህል ይሰጣል የሚለውን እስኪ በምሳሌ እንንገራችሁ። ለምሳሌ መንግስት ያሰበው አሁን የጀርመን መንግስት ለአንድ ቤተሰብ ለምሳሌ ሁለት ልጅ ላለው ቤተሰብ፣ እንደገና ደግሞ ኪንደር ቦነስ አለ። ለምሳሌ ሁለት ልጅ ካላችሁ እንዳልኳችሁ ለእያንዳንዳቸው 100 ዩሮ 200 ዩሮ ይሰጣል። ከዛ ደግሞ በፊት ከሚሰጣቸው የነበረው ኪንደር ጌርድ ላይ እያንዳንዳቸው ላይ 20 ብር ይጨመራል። ኪንደር ጌርዱ ላይ ማለት ነው። ኪንደር ቦነሱ አለ 100 እንደገና ኪንደር ጌልዱ ላይ በፊት ለምሳሌ 250 ያገኙ ከነበር 20 ብር ይጨመራል። ሌላው አራተኛው ደግሞ ሃይስ ኮስት ነው። ከሃይሱንግ ጋር የተያዙና ሌሎች ነገሮች ወጪዎችን 420 ዩሮ ይጨመራል ማለት ነው ይሰጣል። ሌላው ኢንትላስቱንግ ፓኬት ውስጥ የሚካተተው የዚህ የሶስት ወሩ የ9 ዩሮ ትኬት ነው። እሱ ኦልሬዲ የተጀመረ ነው። የመጨረሻው ደግሞ ስድስተኛው መብራት ወጫችንን ቋሚ በሆነ ሁኔታ ግብር እንዳንከፍል ወይም ደግሞ አነስተኛ ግብር እንድንከፍል፣ መብራት ስንከፍል ያው ግብርም አብሮ ስለሚከፈል ከዚህ በኋላ ግን የተወሰነ ግብር ብቻ እንድንከፍል ያደርጋል ማለት ነው። ስለዚህ በዚህ በኢንትላስቱንግ ፓኬት ውስጥ አንዳንድ የሚነሱ ጥያቄዎች ይኖራሉ። ለምሳሌ ማን ነው ተጠቃሚ የሚሆነው የሚለው ነገር ወሳኝ ነው። ማንኛውም ለምሳሌ የግልም ስራ ያላችሁ ሊሆን ይችላል፣ የግል ስራ ምሰሩ ወይም ደግሞ ተቀጥራችሁ የምትሰሩ ሊሆን ይችላል። አንድ ለአሁን ስራ ላይ ላላችሁ ነው ይሄ ኢነርጂ ፓውሻል ተግባራዊ የሚደረግ። የግልም ሆነ የመንግስት ነው፣ የግልም ሆነ የመንግስት ስራ ምሰሩ ወይም ተቀጥራችሁ ምሰሩ፣ ምክንያቱም ግብር ስለምትከፍሉ ማለት ነው። እና ለእናንተ መንግስት የሚሰጠው 300 ዩሮ ነው፣ አንድ የሚሰጥ ማለት ነው። በየወሩ የሚሰጥ ሳይሆን አንድ ጊዜ የሚሰጥ ነው። እንዴት ነው ይሄ ገንዘብ ለምሳሌ እኛ አመልክተን ነው ወይም ደግሞ እንዴት ነው የሚሰጠው የሚለውን ስናይ፣ ይሄ 300 ዩሮ የሚሰጠው ለምሳሌ በሎን አብሬሽኑ ጋቹ ላይ ነው የምታየው። ስለዚህ
የሚያሰራችሁ ሰው ነው። ለምሳሌ የሚያሰራችሁ ሰው እስከዛሬ ከናንተ የቆረጠው ግብር ካለ መንግስት ያንን ስለሚመልስለት አሰሪያችሁ ለናንተ ይሄን ብር ይመልሳል ማለት ነው። ስለዚህ 300 ዩሮን ራሱ አውቶማቲካሊ አሰሪያችሁ ነው እንትን የሚያችሁ። በግል የሚሰራ ሰው እንዴት ነው ራሱን ችሎ የሚሰራ ሰው እንዴት ነው የሚለው እናንተ ደግሞ ለምሳሌ አመታዊ ግብር ወይም ላይ የ300 ብር ቅናሽ ይደረግላችኋል ማለት ነው። ስለዚህ በሁለቱም መልኩ ይሰራል ማለት ነው። ስለዚህ እንዳልኳችሁ ኢነርጂ ፓውሻል የሚመለከተው ግብር ከፋይ ነው። ግብር ከፋይ ነው። የግብር ክፍያ ለምሳሌ ስቴር ክላስ ኑመራችሁ ከአንድ እስከ አምስት ያላችሁ ማለት ነው። ሌላው ስለ ኢነርጂ ፓውሻል እንትን ብያችኋለሁ። ስለ ሃይስ ኮስት ደግሞ አለ። ሃይስ ኮስት ደግሞ እሱም እንዳልኳችሁ ከ300 ብር ሳይሆን ሃይስ ኮስት ላይ 420 ዩሮ ነው ይሰጣል የተባለ። ስለዚህ ማን ነው የሃይስ ኮስትን ለማን ነው ተጠቃሚ የሚሆን? አንደኛው ቮንጌል ተቀበላችሁ ሰዎች ካላችሁ ለምሳሌ ከኦክቶበር 2021 እስከ ማርስ 2022 ይሄንን ቀን መያዝ ትችላላችሁ። ደግመዋለሁ፣ ከኦክቶበር 2021 እስከ ማርስ 2022 ድረስ ቮንጌልድ ወይም ለቤት ተብሎ የሚሰጥ ገንዘብ የወሰዳችሁ ሰዎች ለእናንተ ሃይስ ኮስት ይሰጣችኋል ማለት ነው 420 ዩሮ። በተጨማሪም ሃውስ ቢልዲንግ ለሚያረክ ሰው እንደገና ደግሞ ሃውስ ቢልዲንግ ጋር በተያያዙ ጉዳዮች ገንዘብ የተቀበሉ ሰዎች ከመንግስት ለእነሱም ሃይስ ኮስት 420 ዩሮ ይሰጣል ማለት ነው። ኦኬ፣ አሁን ወሳኝ ወደሆነው እኛስ እንግዲህ ብዙዎቻችን ይመለከታል ብዬ ስለማስበው ወይም ደግሞ በስራ ላይ ካሉንን ወይም ከሶሻል ወይም ከጆብ ሴንተር ወይም ከሶሻል ብር ለምንወስድ ሰዎች እንዴት ነው ለእኛስ የሚለው ነገር ለሚጠይቁ ሰዎች ካለ፣ ስራ ለማይሰራ ሰው ወይም ከሶሻል ገንዘብ ለሚወስድ ሰው አንድ የሚሰጥ 200 ዩሮ ነው የሚሰጠው ማለት ነው። አንድ ጊዜ የሚሰጥ 200 ዩሮ ይሰጠዋል ማለት ነው። ያው እንደምታውቁት ከሆነ በኑሮ በጀርመን ያው ትንሽ ወደድ ብሏል፣ የወጪዎቻችን ጨምሯል። በግል ተከራይተን የምንኖር በጆብ ሴንተር ቤት ውስጥም ለምንኖር ሰዎች እንዳያችሁት ከሆነ ወጪ ጭማሪ አለ። ስለዚህ ያንን ለማገዝ ነው መንግስት እነዚህን ክፍያዎች የሚፈጽመው። በቀጣይ ወራት እንግዲህ እንጠብቃለን ማለት ነው። አብዛኛውን ነገር በአጭሩ ለማስቀመጥ ነው የሞከርኩት። ስለዚህ መቼ ነው ይሄ ክፍያ የሚፈጸመው የሚለው ነገር አሁን እንግዲህ ይሄ በዚህ ወር መጨረሻ ነው ክፍያ የሚፈጸመው ወይም ደግሞ በዩሊ ላይ ነው ፕላን ያደረጉት ማለት ነው። ያው ቀደም ሲል በዚህ የ9 ወር ትኬት ላይም ተነጋግረን ነበር እንደምታስታውሱት። እሱም አንድ የዚሁ አካል ነው። እሱም ለ3 ወር የሚቆይ ነው። ይሄኛው ግን የአንድ ወር ክፍያ ነው 200 ዩሮ። ስራ ለምንሰራ ሰዎች ደግሞ የ300 ዩሮ ነው የሚሰጠው ለስራ ለሚሰራ ሰው። ሃውስ ቢልዲንግ ለሚያደርጉ በሃውስ ቢልዲንግ ምክንያት ቮንጌልድ የተቀበላችሁ ሰዎችም ለእናንተ ተጨማሪ 400 ዩሮ መውሰድ ትችላላችሁ ማለት ነው። ያንን